ኢትዮጵያ እናንተ ውስጥ የተደበቀውን አቅም የምትጠቀምበት ጊዜው አሁን። ከፈቀዳችሁ ቀጣዩ ተአምር የሚሰራው ሰው እመኑኝ አንቺ ነሽ አንተ ነህ። Thank you. አረፍሩ። አሁን ሁሉም ሰው አቅም አለው። ታዲያ እንዴት ነው ያንን አቅም መጠቀም የሚቻለው? ምን ላድርግ? How can I use that potential? ነው ዛሬ ትምርቱ። የመጀመሪያው አቅማችሁን ለመጠቀም ምንም የማይተካ መደራደሪያ የሌለው መሳሪያ አለ፣ መንፈሳዊነት። አሁን ዩቲዩበር ልትሆኑ የመጣችሁት ምንም ጥያቄ የለውም፣ ፌመስ ልትሆኑ የመጣችሁት ጓዳ ልትደበቁ አይደለም። እዚህ ክላስ የመጣችሁት ፌመስ የምትሆኑት፣ ሚሊዮነር የምትሆኑት፣ ትልቅ ተጽዕኖ ፈጣሪ የምትሆኑት ከፊት ለፊት ማን ሲቀድም ነው? ሞገስ ሲሰጥ፣ ጥበብ ሲሰጥ፣ ማስተዋል ሲሰጥ ነው። ሞገስ ማለት ሰዎች የምታወሩት ጣፍጦ እንዲሰማችሁ፣ ሲያዩአችሁ ደስ ይላቸው፣ ረጅም ሰዓት እንዲያዩአችሁ እግዚአብሔር አምላክ በፊታችሁ ይቆማል። ጥበብ ደግሞ እያንዳንዱን የምትሰሩትን ስራ የምታከናውኑበትን ጥበብ። እኛ የምናስተምራችሁ እውቀት ነው። እሱ የሚሰጣችሁ ምንድነው? ማስተዋል ማለት ደግሞ እውቀቱን ወደ ጥበብ የምትቀይሩበት በለት ተለት ጉዟችሁ ውስጥ እግዚአብሔር ግርግዳ ላይ ከምትሄድ ዝም እሚገርም እውቀት ይሰጣችኋል። ስታስተውሉ እያንዳንዱ ነገር ውስጥ እግዚአብሔር ለእናንተ መልእክት አለው። ያ የሚገኘው በመንፈሳዊነት ነው። ዛሬ የምናወራው መሰረታዊውን የዩቲዩበር ስብዕና ነው። ስለዚህ የመጣችሁት ከፍ ያለ ነገር ለሀገር ለማድረግ ከሆነ፣ ከዶንኪ ቲዩብ በላይ ትልቅ ተቋም ለመመስረት ከሆነ አሁንም ማወራውን ዝም ብላችሁ ስሙኝና ከቻላችሁ ተግብሩት። ከተገበራችሁት በኋላ ነው በውጤቱ እኔ ኃላፊነት የምወስደው። አንዱ የመንፈሳዊነት ፓወር መጾም ነው። ምክንያቱም ህዝብ ፊት ልትቆሙ ነው አይደል? ሞገስን ትፈልጋላችሁ ከእግዚአብሔር አይደል? ልታወሩ ልትደመጡ ነው አይደል? ስለዚህ ምናልባት በሱስ ህይወት ውስጥ ያላችሁ ሰዎች እኔ መጾም አልችልም፣ ያው ጠዋት ነው የምቅመው የጀበና ከሰዓት አለቃት ከሰዓት አይሬ አለ ማታ ቃጢራ አይሰራም ማለት ነው። ከዛሬ ጀምሮ ትመርጣለህ ወይ ጫቱን ወይ ትምህርቱን አይደል? ሁለተኛው ጸሎት ነው። ጸሎቱ ቋሚ ጸሎት መሆን አለበት። ጸሎታችን በጣም ሲሪየስ መሆን አለበት። ከዛሬ ጀምሮ እስከ ዛሬ ለራሳችን ነበር የምንጸለየው። አሁን እኛ መሪ ልንሆን ነው። በእኛ ውስጥ ብዙ ስራ ሊሰራ ነው አይደል? ስለዚህ ለዚህ መሪነት ጫንቃዬ እንዲሸከመው ዝግጁ አድርገኝ፣ ስራብኝ ብሎ መጸለይ ያስፈልጋል። ሌላው መንፈሳዊ ካልሆኑ ሰዎች መለየት ነው። መንፈሳዊነታችንን በጣም የሚጎዳው ጓደኞቻችን፣ አጠገባችን ያሉ ሰዎች። በቃ ውሎ ከማጋ ነው በዋናነት መንፈሳዊነትን ከሚጎዱ ሰዎች ጋር። ማታ ልክ ከስራ ስትወጣ ና እንጠጣ ከሚሉ ሰዎች ጋር፣ የዘረኝነት ስድብ ሼር አርግ ከሚሉ ሰዎች ጋር ከሆነ የምትውለው ለመንፈሳዊ ህይወት ምቹ ነው አይደል? አይደል? ይሄን ስላችሁ ያው ይጎረብጣል። እንግዲህ ምንም ማድረግ አይቻልም። ቆርጠን የምንወጣው ዛሬ ወደ ሁለተኛው ነጥብ ይሄዳሉ። ሄሎ፣ ምሳሌ ያለኝ እሺ፣ እየመጣሁ ነው። የት ሆኖ ነው? አንድ ሀሳብ ልጨምር። መንፈሳዊነት ላይ ስለ ፖቴንሻል ያወራነው ነገር አለና እዚህ ስልክ ላይ ምን አቅም አለ እስቲ ንገሩኝ። ምን አቅም አለ? ፎቶ የማንሳት አቅም፣ ሌላ ቪዲዮ የመቅረጽ አቅም፣ ሚሞሪ አለ የማስቀመጥ፣ ስልክ የመደወል አቅሞች አሉ። ሰው አሁን አቅሙ ነው የቀደመው ወይስ አላማው ነው የቀደመው? አላማው። አፕል ካምፓኒ ያሉ ኢንጂነሮች ሞከር ካደረጉ ከጨረሱ በኋላ ምን ብናረገው ይሻላል? ስልክ እናርገው ወይስ ጫማ እናርገው ብለው ከዛ እጣ አውጥተው ነው ስልክ ያረጉት ወይስ መጀመሪያውኑ እንደዚህ አይነት አላማ የሚያሳካ ስልክ እንስራ ብለው ነው? የትኛው ነው የሚቀድመው? አላማውን ስልክ መስራት አለብን፣ እንደዚህ የሚወዳደር የካሜራ ጥራቱ እንደዚህ የማስቀመጥ አቅሙ ምናምን ብለው ካሰቡ በኋላ ያንን አላማ የሚሸከም ምን ሰሩ? ስለዚህ ይሄ ስልክ ኢትዮጵያ ከመጣ በኋላ አንገቱን ብቅ አድርጎ አላማውን መቀየር ይችላል? አይ ኧረ እኔ በቃ እኛ አይደብራቸውም እንዴ እኔ በቃ የሆነ ጫማ ነው መሆን የምችለው ማለት ይችላል? በጣም ጥሩ። አሁን እንግዲህ ብዙ እኔ ረጅም ጊዜ የባከንኩበትን ነገር ልንገራችሁ። ብዙ ሰው የሚባክነው በዚህ ነው። አንተ በጣም እኮ የሚገርም ነው። ሰውየው ከመጣ በኋላ ለራሱ አላማ ያወጣል ማለት ነው። ትንሽ 18 ዓመት ሞልቶ ትንሽ ማሰብ ሲጀምር አላማዬ ይልላል። ይሄ እዚህ ያለው ህዝብ በሙሉ የማን ንብረት ነው?
እና ምን ቤት አንተ ዓለም አምታስቀምጠው ሶ የመጀመሪያው ሚስ ያደረግነው ዓለም እንዲጠፋብን ያደረገው ነገር ለምንድነው እኔ ዲዛይን የተደረኩት የሚለው ነገር እንዳናቀ አንድ ሚሊዮን ብር ሰራለሁ ቤት ሰራለሁ ምናምን ከመአለት በፊት ምን ልሰራ ነው የተሰራሁት የሚለው መመለስ ያለበት መሰረታዊ ጥያቄ ነው የመጀመሪያው ዓላማ መንፈሳዊ ዓላማ ነው እያንዳንዳችን በዓላማን የተፈጠርነው እያንዳንዳችን በግል እንታወቃለን ይሄ ኮተት እንኳን ይታወቃል አይገርም ሁለተኛው ዓላማ ምንድነው ካላችሁ ከዛ ቀጥሎ ዚምር ላይ ስጋ እንደለበሰው ሰው ሲኖር በዚህ ስጋ ውስጥ ምን እንዲያረግ ነው ወደዚህ ምድር የመጣው አሁን እያንዳንዱ ሰው የተሰጠው ነገር አለ በሂደት ፈልጎ ማግኘት ያለበት ያን ነገር ነው ለሸቱ የሆነ የሚቀለው ነገር አለ ለኔ የሚቀለይ ነገር አለ እሸቱ የተሰጠው ነገር አለ አንተ የተሰጠ ነገር አለ አንቺ የተሰጠሽ ነገር አለ ያ ማለት በመንፈሳዊ ዓላማ ኮኔክት ካረግን በኋላ በስጋ ደግሞ ዓለምን እናገለግልበት የተሰጠን ነገር አለ ሶስተኛው ዓላማ ደግሞ ሌላውን ወንድም ማገልገል አመነታው ያስተምህሮት ላይ በታዩ ሁሉም ሰው የተፈጠረው ሌላው ወንድሙን ተናንሶ ለማገልገል ነው አሁን መንፈሳዊነት ጋር ኮኔክት ስታረግ በቃ የመጀመሪያ ዓላማ አንተን መገዛት ነው ብለን ኮኔክት ስናረግ ያንን ፓወር አክሰስ ማድረግና መጠቀም እንችላለን ነው እንግዲህ አንድ ምናቀው ነገር ልንገራችሁ ሁላችንም አሁን ወደ ጾም ስንመጣ እንዴት ባለችን አቅም እንደው ንክስ ላይም ስንሄድ እሁድም ስንሄድ የሆነ ቻርጅ የምታረጉ ነገር አለ አይደለም ለሙስሊሞች መስጊድ ይሁማ ሰግዶ አለ አይደለም የሆነ ፓወር ከዛ ከሁድ በኋላ የቀነሰ ከሰዓት በኋላ የቀነሰ ሰኞ ምናም የተዳከመ ይደላል ማለት ነው ልክ ምን ማለት መሰለ ሞባይልን 100% ቻርጅ አርገ መብራት የሌለበት ገጠር መሄድ ማለት ነው ስልኩ ምን ይሆነ የሚሄደው እየተጠቀመ ፓወሩ የቀነሰ ይመጣና ከዛ በኋላ ስልኩ ፓወር ጨርሷል መስኪያ የለም ስልኩ ሸክም ለሚሆንባ አንተ አሁን ብዙዎቻችን ህይወታችን የከበደን ሸክም የሆነብን ርቀን እኮ ነው የሆነች ሁዱድንና ቻርጅ እናረጋለን ከዛ የለንም ማለት የሆነ ጊዜ የለንም ስለዚህ እሺ እንዳለው በስነ ስርዓት መንፈሳዊነት ጋር ኮኔክት ካለ ትዳራችንን ማስተካከል እንችላለን ጤናችንን ማስተካከል ቢዝነሳችንን ማስተካከል ሁሉ ነገር ማስተካከል በትክክል እንችላለን ነው ዝግጁ ናችሁ ለዚህ በጣም አሪፍ ከነን አባ ምሳሌ ብለ መተ የሆነ አይደብርም እንዴ ሸርተት ትላል እንዴ ወደ ሌላ ጉዳይ አንተ የመጣ መስሎኝ እኮ ነው እሺ ምሳሌ ብላል የገባው ከዛ አቅማችን ለመጠቀም ያስፈልገው ሁለተኛው ከመንፈሳዊነት ቀጥሎ ያለው ጉዳይ እምነት ማመን እኔ በኮንፊደንስ ዩቲዩብ ላይ ወጥቼ ማለት ነው ግዴላችሁ በዶላር ተከፋይ ትሆናላችሁ ኑ በየተጣራው ስጣራ የእናንተን አቅም እኔ የታውቄ ነው እናንተ ይህ ነው የሚባል እዚህ ግባ የሚባል አቅም ላይኖራችሁ ይችላል ድሮም ሰው አቅም የለው አቅሙ የራሱ ስላልሆነ ነው እናንተ ከፈቀዳችሁ እናንተ ላይ ተአምር የሚሰራው እናንተን ስኬታማ የሚያደርገው ማን ነው? እግዚአብሔር ነው። ለምን? እናንተ ባጸልዩ እንኳን የሰዎችን ጸሎት መጠቀም ትጀምራላችሁ። ምን ማለት ነው? ለምሳሌ በአሁን ሰዓት እኔ የረባ ጸሎት የለም ህይወቴ ውስጥ ግን በሰዎች ጸሎት ነው እንደዚህ ፊታችሁ ሞገስ አግኝቼ የምቆመው። እንዴት በሉኝ? ለምሳሌ የመቄዶንያው ስራ እንዲሳካ ማን ይጸልያል? ቢንያም ይጸልያል። አባቶች ይጸልያሉ አይጸልዩም እንዴ? ይጸልያሉ። ከኔ የሚጠበቀው ምን መሰለ? እኔ አቅም ባይኖረኝም ችሎታ ባይኖረኝም የነሱ ጸሎት ስለሚሳካ ከኔ የሚጠበቀው እሺ ብዬ ላይፍ መቀመጥ ነው። መፍቀድ። ሌላ ታምራ ያስፈልግም። ሌላ ታምራ ያስፈልግም። ህኩን ተምሬዋለሁ። ላይፍ እንዴት እንደሚገባ አቃለሁ። ቴክኒኩ እንዴት እንደሚሰራ አቃለሁ። ካሜራ አለኝ። ዩቲዩብ ቻናል አለኝ። ከኔ የሚጠበቀው ቁጭ አባትዬ እዛውን ቅልፍ የለጥጥ ምክንያቱም ከጀርባ ብዙ የሚጸልዩ ሰዎች አሉ አንዲሳካ አንድ ጉዳይ ይዞ ሰው ወደ እናንተ ሲመጣ አንዲት እናት ኢንተርቪው ትደረግ ስትመጣ ዝም ብለ አጋጣሚ አይደለም ታገኛችሁ እናንተ ማመን ያለባችሁ እኔ 100% አቅም አለኝ አይደለም እግዚአብሔር እፈቅዳለሁ ይሰራብኛል ብለ ማመን አቅም አይኑርክ ችሎታ አይኑርሽ ችግር የለም ህጉን ትማሪያለሽ ጠንካራ ሰራተኛ ትሆኛለሽ ከዛ ትፈቅጃለሽ ይሄ ነው ሳይንሱ እምነት ኦፍ ኮርስ እምነታችን ደካማ ነው ለምሳሌ ሙሉ እምነት ላይ ኖር ይችላል አሁን እኔ ነኝ ቱበሮኝ ሰው የሚያይ አሁን እኔ ነኝ እንኳንስ ወገሻ ልጠግን ኢትዮጵያን እንዴት ተሰበራል ጋይንም በስነ ስርዓት አስተካክዬ በተኛው አሁን እኔ ነኝ እንደው የሰው ህይወትም ቀይረው ይላል ከውስጥ እምነት ባንዴ ተራራም ይወጣ ነገር አይደለም የሚያድግ ነገር ነው እሺ ስታምኑ
ሲጀምር የነበረው ሸቱ ታቁታላችሁ የዛሬ 3 አመት 4 አመት ትልልቅ ሀገራችንን አርቲስቶች ድምጽ ለመቅረጽ ያው የድምጽ መቅረጫ ስለሌለን ስልካችንን በጅማት ከላይ አንጠልጥለን እዚያ አካባቢ እንጠለጠላል ስልኩ ማለት ነው እና ካሜራ ውስጥ አይገባ በሱ ነው ድምጽ መቅረጽ የጀመርነው የመኖሪያችን ስቱዲዮአችንም ኤዲቲንግ ሩማችንም ነበር በሞባይል ነው ቪዲዮ ምን ቀርጸው እውቀት የለንም ጸውራ ቁራረጤ ነው አንድ አንድ ቪዲዮ ላይ አውራ ዶሮ ነው መስለው እዛው ሚስቴ የቁርጠችኝ ይኮን ጸጉር ቤት ላለመሄድ ጊዜ የለኝም ከዛን ጊዜ ጀምሮ ቢዚ ነኝ ስለዚህ ያኔ ሲጀምር የነበረውን እሸቱ ለመሆን ማመን ያቀታል እንዴ አንተ የዛሬውን ተው እሱ በሂደት ነው የመጣው እሸቱም ማያቀም ዛሬ ዚህ እንደሚደርስ እምነት የሚያድግ ነገር ነው መሰላል ዛሬ እኔ እንደዚህ አረጋለሁ ብለህ አይደለም የምታምነው ዛሬ እምችለውን አደርጋለሁ እግዚአብሔር ደግሞ በልኬ ይሰራብኛል ብሎ ማመን ሶስተኛው ፖይንቴ ወይ አንድ ሻንቲ በጣም አሪፍ ወይ ሶስተኛው ሳልጨርስ አንድ ነገር ልናገር ብዬ ነው እሺ ምን አለ መሰላችሁ አምሯችን ያለ እምነት መኖር አይችልም እምነት እየመሰረተና እየሰራ ነው የሚኖረው ለምሳሌ ይሄን እወዳለሁ ይሄን አልወድም ይሄን እንችላለሁ ይሄን አንችልም ምን ለው ነገር አለ የለም ለምን መሰላችሁ አምሯችን መድከም አይፈልግም ለምሳሌ አሁን ስፖርት አይሆንልኝ የሚል ሶስት እጁ ነው ያውቃለ ያውቃ ዲዛይነር ነው አይፈልግም እንደዚህ በየቀኑ አሁን ጧጧ በነጋ ቁጥር ስፖርት ልስራ አለሳ እንዴት ይሻለኛል ይችላልው አልችልም ያለ መሰቃየት ስለማይፈልግ አንድ ይሞክርና ከዛ ምን ያረጋል ይሄን ነገር አ ች ለ ው ም ብሎ እምነት ሰርቷል ማለት የሆነ ነገር ደግሞ አለ እ ች ለ ዋለው የምትሉት ስለዚህ ሾርት ከስ ስለሚፈልግ ነው ኢነርጂ ማባከን አይፈልግም ማይንዳችን ለምን ፕሮዲዩስ ተደርጎ ወደ ማይንዳችን የሚሰጠው ኢነርጂ 20% አካባቢ ነው ሳይንቲስቶቹ እንደሚሉት ያቺ የተሰጠችውን ኢነርጂ በአግባቡ መጠቀም ነው ይፈልገው ስለዚህ ከዛ እምነት ላይ ነው እያንዳንዱ ነገር ወደ ላይ የሚገነባው ለምሳሌ አንድ ሯጭ ሁለት ሯጭ ሶስት ሯጭ አራት አምስት ሯጭ አለ አምስቱ ብቃታቸው እኩል ነው ብለን እናስብሽ ወይም ሞቲቬሽናቸው መነቃቃታቸው እኩል ነው ብለን እናስብ አንድ ወገብ ላይ 5 ሜትር ገመድ አንድ ወገብ ላይ 20 ሜትር ገመድ አንድ ወገብ ላይ 100 ሜትር አንድ ወገብ ላይ 1000 ሜትር ብናስርና ሩጫ ቢጀምሩ የሚሮጡት ምን ያህል ነው የገመዱን ርዝመት ያህል ነው አይደል እያንዳንዳችን በከውጪ በኩል ምናመጣው ውጤት መጠን ከውስጥ ያለው የእምነታችን ልክ ነው አሁን ጊዜ ለመቆጠብ ነው እንጂ አንድ ሰው ጠርተን ብንጠይቅ ያመነበት ነገር ላይ ስኬታማ ነው ይሆናል ሳያስበው እሱ መቼ ያ ነገር አይሆንልኝ ብሎ እንደወሰነ እሱም አያውቀውም ግን ሲያወራ እኔ ባክን ባባ አይሆንልኝ ስፖርት አይሆንልኝ እንት አልችለውም ይላል የቱ ጋር እንደወሰነ ልብ አይለውም ማይንዱ ግን በፕሮሰስ ያ ነገር ሸቶፍ አርጎ ዘግቶታል ማለት ስለዚህ ያንድ ሰው ውስጣዊ እምነት ውጫዊ እውነቱን ፈጥሯል ይላሉ ባለሙያዎቹ ውጫዊ እውነት አለን አይደል የትዳር እውነት የጤና እውነት የመንፈሳዊ እውነት የአካውንት እውነት የሙያ እውነቶች አሉ የማህበራዊ ህይወት እውነት ውጭ ያለ ማለት ነው እንደዛ ውጭ ያሉ ውጤቶቻችን ልካቸው እንደ በዛ ደረጃ የተቀመጡበት ምክንያት ከውስጥ ያን ጉዳይ በተመለከተ ያለ እምነት ልክ ነው ማለት ነው ስለዚህ እምነት ከውስጥ የዳበረ መሄድ ያለበት ጉዳይ ነው አንድ ምሳሌ እንገራችሁ አንዱ ልጅ ሲወለድ መርካቶ ቢዝነስ የሚሰሩ ሰዎች ቤተሰብ ተወለደ ቤታቸው በቃ አይኑ እንደገለጠ የሚሰማው ኮንሺየስ ሆኖ ሲያዳምጥ የሚሰማው እናቱ ቁብ ጥላ አባቱ ኮንቴነር ያስመጣ ነው ሌላው ደግሞ ነገር እየሰማ ነው እየሰማ ወንድሙ ቢዝነስ ነግዷል እቁ ወጣ አልወጣ ነው የሚሰማው በቃ ስለዚህ ከልጅነቱ ጀምሮ ይሄን እየሰማ ያድጋል እሁድ ወይ ቅዳሜ ረፍት ሆኖ መርካቶ ሲሄድ አጎቱ ሱቅ አለ እናቱ ሱቅ አላት አባቱ ሱቅ አለ ወንድሙ ሱቅ አለ እዚህ ልጅ ማይንድ ውስጥ እስቲ ኮድ የሆነ የሚሄደው እምነት ምን ይመስላችኋል ገንዘብ ሰርቶ ማግኘት ይቻላል የሚል እርግጠኝነት ልጅ ውስጥ ይገባል ማለት ነው እንደኔ ደግሞ አልልም አንዴ ልክ አይኑ ሲገልጥ እናቱ ጎመን የላትም ዘይት የለም እንጀራ የለም ከመረየ ምል ስጋ የለም የሆነ ቁጭቁጭ ምገዛው ሄደ ሰፈር ውስጥ በአመት አንዴ ነው የሚሰራው በወር አንዴ ነው እናትና አባት በመሽሩፍ ሲጣሉ ነው የምትሰማው ስለዚህ እዚህ ልጅ ማይንድ ውስጥ ዲዛይን የሆነው ምን ይመስላችኋል ምን አይነት እምነት ነው እጥረት ይገባላል ገንዘብ ማግኘት ከባድ
ነው የሚል እምነት አንተ አታቀም ከውስጥ ግን ሰብኮንሺየስ ማይንድስ ፕሮግራም ዶኖ አያስኖርም አስሮ ይዛሃል ነው። ስለዚህ ማንኛውንም አዲስ ማሳካት መንፈልገው ነገር በተመለከተ እምነታችንን እየገነባን መሄድ አለብን። እምነት ታዲያ በመንደም የሚገለጸው ማመን በመንደም ማቋጥሩ ማመን ይታያል። ያመንክበትን ያህል ተግባር ሰዎች ያሉ ሰው ባመንክበት መጠን ወደ አንተ ይመጣል። አንተ ለኢንቨስት አደረጋ let me tell you something በጥቂት በስራ እምነት መገለጽ አለ። ልክ አምናችሁ በጥቂት መስራት ስትጀምሩ ሁሉን ያዘጋጀው አምላክ ሉል እግዚአብሔር ያከናውንላችኋል። እናንተ ስኬታማ እንድትሆኑ ከናንተ በላይ እግዚአብሔር ይፈልጋል። ልታገለግሉት ከሆነ ልብ ልትሉ የሚገባው ለእናንተ አይደለም ዩቲዩበር ሆናችሁት የእናንተ ችግር አንድ ሶስት ወር ተከፋይ ስትሆኑ ይፈታል። ለእናንተ አይደለም ለተጨነቁት ለሚያለቅሱት ለሚጸልዩት ለነሱ ስለሆነ ወደዚህ መድረክ እግዚአብሔር የጠራችሁ ሁሉን አዘጋጅቶን የጠራችሁ እንዳትጠራጠሩ። አንድ ምሳሌ ልስጥና ወደ ቀጣዩ ሰው ጉዳይ ንግባ። እኔ እንደ ዩቲዩብ ገንዘብ ስናሰባስብ ትልቅ ገንዘብ ለመጀመሪያ ጊዜ ያሰባሰብ ነው ለሙዳይ በጎ አድራጎት ድርጅት ነው። ይሄን ያልኩት ላይቭ ገብተን እንሰበስብልሻለን ያልኩት ካልሞላ ትልቁ ያሳሰበኝ ነገር እኔ ውርደቴ ነው። አሚ አልበሰበስኩም ገብቷል። የመጨረሻ ጨነቀኝ ማለት ነው ጨነቀኝ። ከዛ ምን አረኩኝ ስልክ ማስታወቂያ መስራት ጀመርኩ ቀድሜ ማለት ነው። እስቲ ሙዳይን ምትረዱ ደውሉ ይላል። ስልክ ማንሳት ጀመርኩ ቁጭ ብዬ ሳነሳ አንዱ ደውሎ እኔ 30 ሺህ ብር ሰጣለሁ ይላል። አንዱ ደውሎ እኔ 20 ሺህ ሲል ከላይቭ በፊት እኮ ነው ካሜራ አስተካክሉልኝ አልኩ ቶሎ ብዬ። ካሜራው ልክ እንደ ላይቭ አርቄ መቀረጽ ጀመርኩ ቀድሜ። ሲደውሉ ስንት ትሰጣለህ 10 ሺህ በጣምና መሰግናል እግዚአብሔር ይስጥያልኩ ወደ 300 ምናምን ሺህ ብር ላይቭ ሳልገባ ቀረጽኩኝ። ይሄን ያረኩትም እንደው ፈርቼ እኮ ነው አሁን ላይቭ ስገባ ጸጥ ካለ ስልኩ እቺን ቪዲዮ ለቃታለሁ አልኩ ለመቆስቆሻ ገብታችኋል። ከዛ እቺን ቪዲዮ ማስተማመኛ ይዘህ ሄኒ ተዘጋጅቷል ቪዲዮ ተዘጋጅቷል ይላል። ከዛ እኛ ላይቭ ልንገባ ገና ፕሪፔር ያረግን 30 ደቂቃ ሲቀረው ስልኩ ሊፈነዳ ደረሰ ማለት ነው። ይደወላል ከመለዋል በጣም ባጭር ሰዓት ውስጥ 2.2 ሚሊዮን ብር ሲጥጣለ ማለት ነው። አሁን ምን ልላችሁ ነው ሙዳይ እንግዲህ እንባዋን ጸሎቷን ከእግዚአብሔር ጋር ንግግሯን ጨርሳለች እሷ። ከዛ ላይቭ ስገባ እግዚአብሔር ብሩን አዘጋጅቷል ሰጪውን አዘጋጅቷል እኔንም እንድመሰገን ምስጋና አዘጋጅቶልኛል። ምስጋናዬን መቀበል ከብዶኝ ፈርቼ ላይቭን እስከመተው ለሌላ ቀን እስከማራዘም ተንቀጥቅጬ ነበር። ልክ ገብቼ ስቀመጥ እሱ ላይቭ እስከገባ ለተም ይጠብቀው እኔ አይደለሁም አስራውን ምሰሩ። ብዙ አባታችን መተው የአሜሪካ ላለው ገዳም እዳ አለባቸውና ጸለይኩና አልቅሼ ምና መጣውና እኔ 1 ሚሊዮን ዶላሩን ለመሰብሰብ ቃል ገባለሁ። እውነት እኔ አሁን እሳቸው ባይሆኑ ቆርጬ አወጣው ነበር ኤዲቲንግ ላይ። እውነት ትልቅ ሰው ስለሆኑ ትልቅ አባት ስለሆኑ አፌ ነቀው ገብቷል አመለጠኝ 1 ሚሊዮን ዶላር እኔ አላቅም ዶላር። ከዛ ቪዲዮ ሲለቀቅ ያገር ሰው ይደውልልኛል እሺ ያቤት ዶላር ግን ታውቃለህ በትክክል ከውጭ ሀገር ሙት ከውጭ ሀገር እሺዬ ተሳስተ እንዳይሆን 1 ሚሊዮን ዶላር ነው ያልከው ዶላር ግን ታውቃለህ 1 ሚሊዮን ዶላር ምን ያህል እንደሆነ ገብቷል ግን ያው በቃ እንግዲህ ኢትዮጵያ ህዝብ ፊት አንዴ ማን ሆነ ክቻለሁ ነፍሴን በቃ ተጨነቀች። መጋቢያ አዲስ ሸቱ ጋር መሰረት መብራቴ ጋር እነ ይገረደጄ ኔ ጋር ነፍስ በቃ አውጡኝ ከጉድ አውጡኝ ተበላሸው ወገኔው። ከዛ እነሱ ኔ ከጉድ አውጡኝ ስላልኳቸው አይደለም እግዚአብሔር አዘጋጅቷቸዋል ለዛ ቀን። ምክንያቱም በተለያየ ቀን ይሄ ጉዳይ ነክቷቸው አልፏል። ለዚህ ቀን ሲያዘጋጃቸው ነክቷቸው አልፏል ሁሉንም አርቲስቶች። ከዛ እኛ ማስቆም አቃተን ስልኩንም ገንዘቡንም አርቲስቶች አቅም በላይ ሆነ። በቃ ካቅም በላይ ይመጣሉ ወረፋ ይዛል ላይቭ ለመግባት ወረፋ እኛ ይመጡልን ብለን እኮ ተጨንቀንም እንደውል እንትናዬ እንደው ልናስቸግረው እየመጣው ነው ባካታችን እየመጣው ገና ሳን ነግሮ ማለት ነው። ሶ በ19 ሰዓት 1 ሚሊዮን ዶላር ተሰበሰበ። አሁን እኔ ከዛ በፊት እናትዬ ይኸውልሽ ከ1 ሚሊዮንና ከ5 ሚሊዮን ብር ያለፈ ዶንኪቲው መሰብሰብ እንደሚችል
አላውቅም በምን አባት ያቃሉ እንዴት አርጌ ማስበው በእኛ አቅም ነው በሸቱ አቅም ነው ማስበው በሸቱ አቅም ነው ገባ ዶንኪ ቲዩብ ነው ጀጅ ማረገው በሚመራው በሚያስተዳድረው በሚሰራበት አካል አቅም አይደለም አለም ማርም ባይዘው እምነት በየጊዜው እየተፈተነ ነው የሚለው እግዚአብሔር ብዙ ጥያቄዎችን እኮ መልሷል እስከዛሬ ግን አሁንም እንደ አዲስ ጠይቂት ፈሪያለሽ የሚመለስ አይመስልሽም እንደ አዲስ እንደ ያረግልኝ ይሆን 10 ጥላ ለምትሳዩ በየቤተክርስቲያኑ አይሆን መስሎሽ ማለት ነው መቄዶንያ ደግሞ መጣ የሚያስፈልገው ወደ 300 ሚሊዮን ብር ነው ኤክስፒሪየንስ እንት ነው 1 ሚሊዮን ብር በኤክስፒሪየንስ ነው የገባውት ግን አይታችኋል የተፈጠረው ነው አይደል ስለዚህ ከናንተ የሚጠበቀው እምነት የሚያድግ ነገር ነው ባንዴ በቃ ዛሬ ሸጡ እንደዚህ ብሎ አንድ ምን 3 ሚሊዮን ዶላር ሰበስባለሁ ብለ ላይቭ ተቀመጣ አሉ እንግዲህ ደሙ ይድና ላይቭ ግባሽ አባቴ 3 ሚሊዮን ዶላር ቁጭ ብለ 14 ቀን ሊሳካ ይችላል አይታወቅም የእግዚአብሔር ነገር ግን ትምርቱን እንደዛ ቢያል አስተምርም እኔ እንደ ዶንኪ ቲዩ እምነት የሚያድግ ነገር ነው እያደገ እምነትሽ እያደገ በምን ልክ እምነት በምን ይገለጣል በስራ ለሾው ዛሬ ዶንኪ ቲዩ የሚያወጣው ብርና ድሮ የሚያወጣው አንድ አይደለም ድሮ ኢንቨስት የሚያረጋውና አሁን አንድ አይደለም በእምነታችን ልክ ነው አሁንም ገና እየተመታ ነው ይቀራል ውሳኔው ለኛ የተተወ ነው አሁን ቀደም ለምሳሌ ሸቱ እንደነገረ ምን አረ ወስኖ ላይቭ ባይገባስ እግዚአብሔር ይሰራበት የነበረው ነገር ቀራል ቀረም እምነቱ ሲያድግ ነበር ስለዚህ አንድ ነገር መወሰን አለበት መወሰኑ ለኛ የተተወ ነገር ነው የዛሬ ውጤታችን ሽማንን ይመስላል ነው ዛሬ ያለኝ የጤና ውጤት ዛሬ ያለኝ የገንዘብ ውጤት ዛሬ ያለኝ መንፈሳዊ ውጤት ወደ ኋላ ሄጄ በፈልገው በዲኤንኤ ማንን ይመስላል የትላንት ምርጫና ውሳኔ ነው በዲኤንኤ ይመስለው ትላንትን በተመለከተ አሁን እናንተ እዚህ መጣችኋል አይደል እዛ እዚህ መምጣታችሁ ሄደን በዲኤንኤ ስንፈልገው የሆነሽ ቦታ ላይ ወሰናችኋል አይደል ዛሬ ላይ ደግሞ ወይ ደግሞ ነገ ምናመጣው ውጤት በዲኤንኤ ማንን ይመስላል ማለት ነው የሆነ ቀን የወሰነው የተመታ እምነት ዛሬ ያለ ኮዱን ካልቀየረው በስተቀር ነገም ይቀጥላል ማለት ነው። ለምሳሌ እዚህ ውስጥ በቃ በተለያየ ምክንያት የማይጸልይ ሰው ካለ እንደው ፊቱንም ወደዛ ያልመለሰ ሰው ካለ እንደዛ የወሰነው የሆነ ቀን ነው ሰው አይታወቀውም በቃ ወስኗል። ስለዚህ ያ ውጤት እየቀጠለ ነው ዛሬ የማይጸልይም ነገም የማይጸልይም ከነገ ወዲያ የማይጸልይም ሊቀጥል ነው እስከ መቼ ድረስ? ስለዚህ ዛሬ ላይ የሆነ ሰውዬ ያንን ሰብሮ ከእንደገና ሌላ ውሳኔ በመወሰን ነገ በዲኤንኤ ዛሬ የወሰነው ውሳኔ እንዲመስል ማድረግ ይችላል አይችልም? የስ ይሄን ነው ያልኳችኋለሁ። ስለዚህ በአንድ ውሳኔ ምክንያት ብዙ ሺ ነገር ይስተካከላል ማለት ነው። አሁን ብዙዎቻችን ማይንዳችን ሳይወስን መዋልና ማደር አይችልም። የህይወት መታጠፊያ የሆኑ ህይወታችንን የሚለውጡ ጉዳዮችን በተመለከተ ግን ዛሬ መወሰን አለብን ነው። አንድ ቆንጆ ምሳሌ አለ። አራት ወፎች ዛፍ ላይ ቁጭ ብለው ያወራሉ። እንሂድ እንብላ እንብላ ጥሬ እንልቀም አንልቀም ሲሉ ሁለት ወፎች አረ አንድ ክምኛ ዝናብ ነው ዛ ያድረስ ሄደ ለፍተን ፈልገን ጥሬ ልናገኝ አንችልም ይላል። ሁለት ወፎች ደግሞ በፍጹም አሁኑኑ ሄደን በረን ጥሬ ለቀመ መምጣት አለብን ብለው ወሰኑ ማለት ነው። ከዛ ከአንድ ሰዓት በኋላ ብትመለሱ ስንት ወፍ ነው የምታገኙት ዛፍ ላይ? እሺ አራት። ለምን አራት? ወፎቹ ወሰኑ እንጂ አልበረሩ ነው። ስለዚህ ውሳኔ በጣም ወሳኝ ነገር ነው። ከእንደገና ደግሞ አክሽንና ተግባር ያንን ተከትሎ መሰረታዊ ነው ያስፈልገናል። በቃ ምገርም ሳይኑ ፍጼ ውሳኔን ኦሬዲ ገብቶበታል። ሶስተኛው ነጥብ ነበር በህይወታችን ምን ተገብረው ነገር ነው መወሰን ያለባችሁን ወደ ሰባት ነጥቦች ነግራችኋለሁ። አሁን ምርጥ ስኬታማ ተጽኖ ፈጣሪ ዩቲዩበር ለመሆን የሚያስፈልጉ ውሳኔዎች፣ አንደኛ ጊዜን በአግባቡ ለመጠቀም መወሰን፣ ቪዲዮ የምንጭንበትን ፕሮግራም ማውጣት። ስለዚህ 40 አርብ ከሆነ የምትጭኑት ሁል ጊዜ 40 አርብ ቪዲዮ እጭናለሁ ትላላችሁ። በኋላ ወደ ስኬጁል ስንገባ ቪዲዮ እምትቀርጹበትን ቀን መወሰን። ሁለተኛው እምለቀው 40 አርብ ነው ካልን እምንቀርጸው ከአርብ በፊት ነው ከአርብ በኋላ ነው? በፊት ነው አይደል የሚቀርጸው። ቪዲዮ ኤዲት የምታደርጉበትን ቀን መወሰን። ሰኞ ሰኞ ቪዲዮ ቀርጻለሁ፣ ማክሰኞና ሮብ ኤዲት አረጋለሁ፣ 40 አርብ እለቃለሁ ካላችሁ ሰኞ ልክ ሌላ ጉዳይ ሲመጣ ነስቲ ዛሬ አዲስ ፊልም ወጥቷል እንይ ስትልሽ ዛሬ ምን አለብኝ ቀረጻ አለብኝ ከማቻዲ ከዛሬ ጀምሮ ዩቲዩበሮኛ አለ ቆየው ከዛ ወደ ኋላ እንምጣ። ከቀረጻ በፊት የሚቀድም ነገር አለ። ከመጠምጠም መማር ይቀደም ይባላል። የምትዘጋጁበት ቀን አሁን ኢትዮጵያ ውስጥ የቸገረን ሳይዘጋጅ ቪዲዮ የሚሰራ ሰው ያልተማረ ሰው እግዚአብሔርን ያለያዘ ሰው
አስቦ ማይሰራ ሰው ቪው አያገኝ። ይሄ በየሚዲያው የሚደፋው ጥላቻ የሚደፋው ክፉ ነገር ማንንም ተመልካች አይኖረውም በኋላ። ልክ እናንተ በስላችሁ ውስጥ ወጡ ማለት ነው። እናንተ አየሩ ውስጥ ቆጣጠሩት። እናንተ ደግሞ አየሩን ተቆጣጠሩት ምን ነው? ተዘጋጅቶ በመስራት። ስለዚህ ከዛ ደግሞ በፊት የምታጠኑበት የምትማሩበት ቀን አለ። ግዴታ ነው በየቀኑ የምትማሩት በየቀኑ ነው ቱቶሪያል የምታዩት። በቀን ውስጥ ሰዓት መድባችሁ ኤዲቲንግ ታያላችሁ፣ አቀራረጽ ታያላችሁ፣ ቪዲዮ አሰራር ኮንተንት አጻጻፍ ታያላችሁ። ቢዚ ናችሁ። ስለዚህ የጊዜ አጠቃቀም ታይም ማኔጅመንት ላይ ትልቅ ውሳኔ ተወስናላችሁ። ሁለተኛው የምትወስኑት ታይም ማኔጅመንት ላይ ጊዜያችሁን በአግባቡ ለመጠቀም የሚያግዙ ቴክኖሎጂዎች አሉ። አሁንም ነግራችሁ ነፃ ነው፣ ስልካችሁ ላይ ያለ ነው። በቀላሉ ጉግል የምታረጉት አፕሊኬሽን ነው፣ ጉግል ካላንደር ይባላል። ፕሮግራማችንን ከነሰዓቱ ከነቀኑ ከነጉዳዩ በቀለም የምንጽፍበት ነው። ስለዚህ ጉግል ካላንደር አንዱ ጊዜን በአግባቡ የምትጠቀሙበት መሳሪያ ነው። ሁለተኛው የምትወስኑት ለማንበብና ጥናት ለማድረግ የምትሰሯቸው ቪዲዮዎች በሚሊዮን የሚቆጠር ሰው ሲያያቸው ከዛ ውስጥ ፕሮፌሰሮች አሉ፣ ዶክተሮች አሉ፣ የህዋ ሳይንቲስቶች አሉ፣ የሃይማኖት ሊቃውንት አሉ፣ ከእናንተ በላይ ጉዳዩን አበጥረው የሚያውቁት። አሁን ዩቱበር ምን እውቀት አለኝ? አዋቂ መሆን አይጠበቅብህም። ለማንበብና ለማጥናት ዝግጁ መሆን በዛ ርዕሰ ጉዳይ ላይ። ለምሳሌ በቅርቡ አንድ ቪዲዮ ሰርተናል ዶንኪቲዩብ ላይ ካያችሁት፣ ስለ ትህትና ነው የሰራነው። በትህትና ዙሪያ መስራት እፈልጋለሁ። ታሪኮቹን አነባለሁ፣ እመርጣለሁ፣ አናላይዝ አረጋለሁ። ከሀያው አምስቱን መርጬ ሾው ሰራለሁ ማለት ነው። ስለዚህ ታነቢያለሽ፣ ታጠኛለሽ፣ ትሰሪያለሽ፣ አለቀ። ሌላው ሪሰርች ደግሞ ምንድነው? ወይ ወቅታዊ ጉዳዮች ሪሰርች ነው። ወቅታዊ ጉዳይ ማወቅ አለባችሁ አዘ ዩቲዩበር። ሶስተኛው ውሳኔ ትንሽ ጠንከር እያለ መጥቷል። እንግዲህ ውሳኔው ከዛሬ ጀምሮ እናንተ አርአያዎች ናችሁ። ዩቲዩብ ላይ ቪዲዮ ስለለቀቃችሁ አይደለም ገና። አሁን እኔ እኮ የዶንኪቲዩብ ተማሪ ሆኛለሁ። ስቲ ልጅሽ እየሰማ ነው፣ እህትሽ እየሰማች ነው። አንቺ እንደምታየው ከዛ እንዴት ነው የሚሆነው? የሰውዬ አሁን ከዚህ ሲገባ ሁለት ቢራ በብብቱ ይዞ ገብቶ ማታ ልጁ ፊት የሚጠጣ አባት ካለ ኮሜዲያን እሸቱም ይጠጣል ማለት ነው። ግልጽ ነው። አርአያነታችሁ ከዛሬ ነው የሚጀምረው። ልክ ዩቲዩብ ላይ መታየት ስትጀምሩ አርአያ ናችሁ። የሚገርማችሁ በጣም እንዳለ መታደል ሆኖ ዓለም ላይ ብዙ ሴሌብሪቲዎች አርአያ መሆናቸውን አያውቁ። ማታ ክለብ አዘግቶ ቲሸርቱን እያሽከረከረ ሲጨፍር ይሄ የግል ሕይወቴ ነው ይላል። ወጣቱ፣ ሕፃኑ፣ ሌላው ማህበረሰብ ግን ሰውየውን ከነ ምናምኑ ነው የሚያየው። የሚገርምሽ በተለይ ልጆች ከነ ምናምን ነው የሚያዩ። አርአያ ለመሆን ወስናችኋል ወይ? ወስናችኋል? እሺ። አራተኛ ውሳኔ አሁን ትንሽ እውቅናዋ ትመጣለች። አንድ 10 20 30 40 ቪዲዮ ስትለቁ፣ በተለይ መቶኛው ቪዲዮአችሁ ላይ ስትደርሱ በደንብ ያውቃችኋል። ሰው የአካባቢ ሰው ያውቃችኋል፣ ሶሻል ሚዲያ የሚከታተል ሰው ያውቃችኋል። አሁን ሁሉም ባለ ሚዲያ ሆኗል፣ ኢንተርቪው ይጠራችኋል። ለተወሰነ ጊዜ ኢንተርቪው መስጠትም አትችሉም። አይገርም? ሰርግ ላይ መገኘት አትችሉም። በየድግሱ እናንተ ናችሁ አረ የምታደምቁት እስከዛሬ ድግስ። ከዚህ በኋላ ግን አይመቻችሁም፣ አትችሉም። ምክንያቱም ሀገር ልትመሩ ኃላፊነት እየተቀበላችሁ ምጥ ላይ ናችሁ። እናንተ በየቦታው የሳሎን ጌጥ ከሆናችሁ፣ የየመድረኩ ድምቀት ከሆናችሁ ሰው ጋር ሄዳችኋል ማለት ቪዲዮ እየቀረጻችሁ አይደለም፣ ኤዲት እያረጋችሁ አይደለም፣ እያነበባችሁ አይደለም፣ እየጫናችሁ አይደለም። እቺ የመጣችው የአንድ 10,000 ቪውዝ እና አንድ 3 ወር ታስኬድና ቀጥ ትላለች። ከዛ ሰውየውም አይጠራችሁም ድጋሚ። ስለዚህ አሁን የምትወስኑት ትልቁ ውሳኔ ምንድን ነው? የትኛውም ኤቨንትና ሆይ ሆይታ ላይ መገኘት አትችሉም ከዚህ በኋላ። ቀጣዩ የፍቅር ግንኙነት ነው። እንግዲህ አሁን እናንተ መሪ ልትሆኑ ነው። የአስተሳሰብ መሪ ናችሁ፣ የማህበረሰብ መሪ ናችሁ፣ ተጽዕኖ ፈጣሪ ናችሁ። እናንተ ፈቅዳችሁ ከእግዚአብሔር ጋር ስትገኙ ችግር መፍታት ትችላላችሁ፣ ብዙ ነገር መቀየር ትችላላችሁ። መሪዎች ናችሁ። ስለዚህ አላስፈላጊ የተጣመመ ቶክሲክ መርዛማ የሆነ የፍቅር ግንኙነት ውስጥ ያላችሁ ሰዎች አስቡበት። ትዳር አላልኩም፣ የፍቅር ግንኙነት ገና ቦይፍሬንድ ገርል ፍሬንድ። ምን የምን ቪዲዮ ቀረጻ ነው? የምን ኤዲቲንግ ነው? የምን ክላስ ነው? መማር የለብህም መስራት የለብህም የምትል ገርል ፍሬንድ ያለቻችሁ ሰዎች፣ በየቀኑ እንጠጣ እንጨፍር ኦቨር እንውጣ እንስከር የሚል ጓደኛ ያላችሁ ሰዎች፣ እናንተ ዩቲዩበር መሆን አትችሉ። እንደው ዝም ብላችሁ ተማሩት፣ ግን ትምህርቱን ጨርሱት። ካሁኑ ስነ ስርዓት ማስያዝ አለባችሁ ግንኙነታችሁ። መሪ ልሆን ነው፣ ተጽዕኖ ልፈጥር ነው፣ ሀገር ልቀይር ነው። ስለዚህ ህልሜን ተረድተሽ ህልሜን ተረድተ እንድታግዘኝ ይፈልጋለሁ። ሌላውና የመጨረሻው ውሳኔ ከቻላችሁ በዚህ ሳምንት ከቻላችሁ ነገ ስልካችሁን ቀይሩ። የመጀመሪያው ኮሜዲያን እሸቱ ወደ ሚዲያ ወደ ስታንዳፕ ኮሜዲ ሲመጣ ያደረገው ነገር ምንድን ነው? ስልኩን ጓደኛውን ማናጀር ሁነኝ ብሎ ቀጠረ።
ለማናጀሩ ሰጠ አዲስ ስልክ ያዘ ቀላል ሊመስላችሁ ይችላል ዩቲዩበር ኑሮ ምን ደሞ አንድ ቪዲዮ ቀርጾ ለመጫን ምን ለትሉት ይችላልላችሁ 24 ሰዓት ስለ ዩቲዩብ ማሰብ 24 ሰዓት ስለ ዩቲዩብ መጨነቅ ነው ያለባችሁ በህልሜ እኔ በህልሜ እኮ የቪዲዮ ርዕስ አወጣለሁ እናንተ 24 ሰዓት ስራውን ነው ማስበው ስልክ ስትይዝ ችግሩ ምንድነው እምታከብረውና እምቢማትለው ሰው ይደውላል አንተ ያንንም መቆጣጠር አትችልም ምክንያቱም ሰውነ ሰባይ ግንኙነት አለ ቤተሰቦቼ ያቃሉ የማናጀሬን ስልክ እምፈልጋቸውን ሰዎች አዲሱን ስልኬን ደውዬላቸዋለሁ ያውቃሉ አዲሱን ስልክ ስትይዙ በጣም ወሳኝ የምትሏቸው ቤተሰቦቻችሁ የህይወታችሁ ወሳኝ ሰዎች አሉ በቃ ለነሱ ያንን ስልክ ተሰጣላችሁ ከዛ ውጪ ሰው እንዴት የተደወለለትን ሁሉ ስልክ ያነሳል በቀን ስንት ስልክ እንደሚደወላችሁ ታውቃላችሁ ዋናው ጊዜን አርጎ የሚበላው ነገር ስልክ አንዱ ስልክ ስንት ደቂቃ ነው የሚፈጀው በእናንተ ቤት አንድ ደቂቃ ከ20 ሰከንድ አውርታችሁ ዘግታችኋል አይደል ጉዳዩን 4 ሰዓት 5 ሰዓት ተሸክማችሁት ነው የምትሉት የሚያናድድ ነገር ከነገረሽ ቀኑን ሙሉ ስትናደጂ ነው የምትዩ የሚያሳስብ ነገር ከነገረሽ ቀኑን ሙሉ ስታስቢ ነው የምትዩ በአሁን ሰዓት ለዚህች ሀገር ከመድረስ በላይ ምንም የሚያሳስብ ነገር የለም ምንም የተሻለ ጉዳይ የለም ልንገራችሁ ሰው ሲፈልጋችሁ በፈለጋችሁ ቁጥር የሚያገኛችሁ ሰው ሳይሆን ሰውን እናንተ ስትፈልጉ የምታገኙት ሰው ካልሆናችሁ እንዴት ነው መሪ የምትሆኑት? የዶንኪ ቲዩብን ስኬት የኮሜዲያን ሸቱን ስኬት እኔ እኖረዋለሁ ካላችሁ አንዱ ይሄ ነው ድርጅት አለኝ እኮ እንት ሰው ቀጠሪያ ማናጀር የሚቀጠረው መቼ ነው? ፌመስ ከሆንሽ በኋላ ነው እንዴ? ፌመስ ለመሆን እኮ ነው ድርጅት አለኝ ካልሽ ገቢ አለሽ አይደል? ሰው ቀጠሪ ስልክ የሚያነሳ እኔ እንደዚህ በስሜት የምናገረው ጉዳዩ ምን ያህል ኢምፖርታንት እንደሆነ ስለማቀ ይሄ ነገር ሲነገረን ይው ትንሽ የሆነ ይጓችን አለ ከውስጥ ኮንሽስ ማይንዳችን ፕሮግራም ያረጋቸው ለማዶች አሉና እንዴት ምናምን ነገር ይፈጠራል ግን አንድ ነገር ማወቅ አለብን አሁን በግል ያላችሁበት ሙያ ምናምን አላቀም በሱ አይደለም ጠይቃችሁ ዩቲዩበር ለመሆን ግን እዚህ ያለው ሰው በሙሉ አይችልም እንዴት በሉ እስቲ አንዴ አዎ ዩቲዩበር የመሆን ፖቴንሻል ውስጣችሁ አለ ዩቲዩበር ግን ለመሆን ይሄ ሰውዬ መሞት አለበት የሆኑ ባህሪዎች አሉ ይሄን ሰውዬ ማምጣት የማይችሉ ቢሆን ይሄ እዚህ ያለው ሰው በሙሉ እኔን ጨምሮ ሚሊየን ሰብስክራይበር እና ፎሎወር ያለው ዩቲዩበር መሆን ቢችል እዚህ ይመጣል ይከፍሉ አይመጣም አይደል አዎ ስለዚህ ይሄ ሰውዬ ዩቲዩበር እንዲሆን እንዳታስቡ ቀስ በቀስ እየተሸረፈ ከውስጥ መሞት አለበት እኔ አሰልጣኝ ሆኛለሁ ዩቲዩበር ለመሆን ግን እየገደልኩ ነው ገና ቀስ እየተባለ ባህሪዎቹ ከላይ እየተቀረፉ እየሞቱ አዳዲስ ባህሪ ደግሞ ውስጥ እየበቀለ እናንተ ልክ ዩቲዩበር ከዚህ ተነስተታችሁ ሆን ሄዳችሁ ዩቲዩበር ስትሆኑ ሌላ ሰውዬ ያኛው ሰውዬ ይሆን ስለዚህ በዚህ ልክ ለመለወጥ መፍቀድ አለባችሁ ማንኛውንም ለምሳሌ ዩቲዩበርነትን ለማንሳት ፈልከል በቀላሉሽ ስታን ከበደህ ነበር ኮንተንት መስራት መጻፍ መቅረጽ ፈራህ ምናምን ነበር መፍቴው ምንድነው በህይወት ውስጥ ለመለወጥ አንድ ነገር ለማሳካት ስትሄድ ትግስትና በትንሹ ማያቋርጡ ሙከራዎች ማድረግ ያስፈልጋል ማለት እነሱ ሙከራዎች በማድረግ የትኛውንም ተአምር የሚመስል ነገር ከባድ የሚመስል ነገር ማሳካት ይቻላል ይሄንን አሁን ፖቴንሻሊ መጠቀም አለብኝ ብሎ ያመነሰው ፖቴንሻል የሚወጣው ቀስ በቀስ በሂደት ነው ብሎ በትግስት መጠበቅ አለበት ትግስት ማለት ምን ማለት ነው ማለት አንዳንድ ሰው ተስፋ ይቆርጥና ከእግዚአብሔር ያቅልኛል እኔ አላጣውም ይላል እንደዛ አይደለም ትግስት ማለት በውስጥ ችሎ እንደሚሳካ አምኖ እያደረጉ መጠበቅ ማለት እየሄዱ መጠበቅ ስለሚሆን እንደው ይሄ ፒክቸር ጥሩ መልእክት ይሰጣል ብዬ ይሄን ልጅ ባሳያችሁ ይሁን እንደምታዩት እንግዲህ እጅ የለውም እግር የለውም እንደዚህ ችግር ነው እንደው ምን ይሻላል ምናምን ብል የብዙዎቻችን ቅድም እንዳልነው ቀድሞ የተሰራ እምነት ስላለ ሲያሳዝን እንደው እግዚአብሔር ምን አርጎት ነው እንደው ምናምን ነው አይደል እንጂ ልጅ አሁን ዓለም አቀፍ ተጽኖ ፈጣሪ ሰውዬ ይሆናል ብላችሁ ሳይሆን ራሱን ለማጥፋት 3 4 ጊዜ ሞክሯል ብላችሁ እንደምትሉት አረ እንደምን ችግር አለ ካመነ ፈጣሪ አምላክ ለዓለማን የፈጠረው ምን ችግር አለ ለምትሉት አንልም ለምን እሱ ነው እኮ አሁን ጊዜ እየፈጀብን ያለው አንልም ለምን ተመተናል ከልጅነት ጀምሮ ዓለም ቀጥቅጦ ወይ እጅ ከሌለው ማለት ነው ሶስት አሁንም ጊዜ ራሱን ማጥፋት ሞክሯል ትምርት ቢቡል ያርጎታል አሜሪካ ስለሆነ እንዳትሉ ራሱን ሊያጠፋ ሞክሮ ከናቱ ጋር ብዙ ነገር ተሰቃይቷል የሆነ ቀን ተነካ በቃ አንተ በቃ ተነካ
ያው ይሄ መደበኛ አስተሳሰብ ላይ ያለ እንደዚሁኝማ ምናም ይለው ግዜ ራሱን ለማጥፋት ሞከረ። አንተ እግዚአብሔር የሆነ ቀን ነካው የሆነ ውስጡ ተነካማ ነቅ እኔ በፍጹም መሞት አይገባኝም እግዚአብሔር ለዓላማን የፈጠረኝ ብዙ መስራው ነገር አለ ብሎ በቃ ተነካው ውስጡ ማለት ነው። አሁን እዚህ ውስጥ እንድትነኩ ነው ጠርነት የሆነ ቀን ምን ነካው የሚገርማችሁ ነገር ከዛ በኋላ ጫዋታው ተቀየረ ማለት ነው። ሚሊየነር ነው ዓለምን እየዞረ ያስተምራል ከነጃችን ከነግራችን ማረግ ምን ፈራቸው ነገሮች በሙሉ ያደርጋል ለመዋኘት ምን ያስፈልጋል እጅና እግር እውነት አይደለም ወይ እውነት አይደለም ነው ያመነ ሰውስ እኔ እንጃ ፈጽ ማመንና መቀበል ብቻ ነው። ይሄ ሰውዬ እዚህ ውስጥ ተነካና እችላለሁ ብሎ አመነ ለመዋኘት እኔ ብጠይቀኝ እጅ ያስፈልጋልላለሁ እሱ እጅ ግሬ የለውም ዳይቭ ይገባላል ማለት ነው። ስለዚህ በምን ዋኘ ካልክ በቃ እዚህ ውስጥ ነው የሚነካ ቦታ ለዚህ አላቀም ቦታ የቱ ጋር እንደሆነ የሆነ ተነካለ በቃ አለቀ። ከዛ ይሄን መውረድ በፓራሹት አሁን ብንወርድ እዚህ ውስጥ አሪፍ ኮሜዲ ወጣ ነው ጮታችን ማለት ነው። እሱ ዳይቭ ይወርዳል ይሄው ዩቲዩብ እንደምታዩት 818000 ኬ ምናን ፎሎወር አለው 1345 ወደ 5 መጻፍ አለው አግብቶልናል ዝም ይሁን ለኔ እኮ በጣም ይገርመኛል። አሁን እዚህ ውስጥ የሆነ ሰው ይያለ ማለት ነው ቁመቱ አጠርካለ እኔ ሲቱች አይወዱኝ የሆነ ሰው ይያለ እዚህ ውስጥ ቁመቱ አጠርቦ ምንም እኮ አይወዱ እሺ አይወዱኝ እኔ ሲቱች ያም ይል ሰው ይያለ አይደለ አዎ የሆነ ሺ ደሞ ልጅ ያለች እዚህ ውስጥ የሆነ አጠር ያለ ሰው ይያለ አሃ ነው የሆነች ደሞ እህት አለች አሁን ጸጉሬ አፍንጫ ይመት አንተ እሱ ተነካ ምንም አይሰማ ምርጥ ቆንጆ አግብቶ ምርጥ ቆንጆ ልጅ ወልዶ ይኖራል ማለት ነው። እስከያዘው ነው መንገር የምፈልገው ነገር ገና አልገባንም ወደ ዋናው ትምህርት እኛ አሁን እየኮተኮትን ነው ለመዝራት አምናችሁ ልባችሁን ስትሰጡን ትክክለኛ የቪዲዮ አሰራር የኮንተንት ትምህርት የማርኬቲንግ ትምህርት የዩቲዩብ አልጎሪዝም እያንዳንዱን ነገር እናስተምራችኋለን። ስለዚህ ባካችሁ በቃ እንነካ ለማለት ነው። እንግዲህ እኔ መመለው ምንድነው አሁን እኔ አንቺ ውስጥ ማየው ዛሬ ግራ ገብቷት ጓዳ ገብታ የተቀመጠችዋን ሰዎች አትቺም ሲሏት ሲደጋገምባት አምና አቀርቅራ የምታለቅሰዋን ተሰብር ያለው ብላ በማሰብ አቅሟን ቀብራ መውጣት ያቆመችዋን ሴት አይደለም ነገ በድፍረት በአደባባዮች አንገቷን ቀና አድርጋ ቆማ የምትናገረዋን የብዙዎችን እንባ የምታብሰዋን ሚሊዮኖች ተሰልፈው ሐሳቧን እንደ ነዳጅ የሚቀዱላትን እንደ ወርቅ የሚያንጸባርቅ በጎ በጎ ሐሳብ እንደ ማዕድን ተቆፍሮ ከውስጧ የሚወጣላትን ያቺን ጀግናዋን ሴት እርግጠኛ ነኝ ኢትዮጵያ እናንተ ውስጥ የተደበቀውን አቅም የምትጠቀምበት ጊዜው አሁን ግልጽ ነው። ከፈቀዳችሁ ቀጣዩ ተአምር የሚሰራው ሰው እመኑኝ አንቺ ነሽ አንተ ነህ።